ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃን ወቅታዊ ፕሮግራም ነው። ዛሬ በወቅታዊ ፕሮግራማችን ከሲስተር ሀረግ ጋር ቆይታ እናደርጋለን። ሲስተር ሀረግ፣ በቀጥታ ወደ ጥያቄያችን ንግባና ጥያቄ ወደ ዋና ጥያቄዎች ከመግባታችን በፊት እንደ መግቢያ አንድ ጥያቄ ማንሳት ፈለግኩና እስኪ አሁን ብዙ ጊዜም ከሁለት ወር በላይ መሰለኝ ካልተገናኘን ይመስለኛል። በዚህ ውስጥ ያለው ሀገራዊ ሁኔታ ምን ይመስላል የሚለውን ታነሽልን። ጃኖ ቅማንት ሚዲያ በእውነት እጅግ አድርጌ ማመስገን ይፈልጋለሁ። በተለያየ ጊዜ ለተለያዩ ድምፅ ለሌላቸው ህዝቦች፣ በተለይ ለብሔር ብሔረሰቦች፣ ጭቁን ህዝቦች ድምፅ እንዲሰማ እያደረጋችሁ ያላችሁ ጥረት አስተዋጽኦ በጣም የሚመሰገን ነው። በወላይታ ህዝብ ስምም በሌሎች ጭቁን ህዝቦች ስምም ላመሰግናችሁ እወዳለሁ። የምትሰሩት ስራ የሚበረታታ ነው። በርቱ፣ ቀጥሉ። እኔም ለተሰጠኝ እድል ከልብ አመሰግናለሁ። እንደሚታወቀው ያው እኔ ሲስተር ሀረግ ያዕቆብ እባላለሁ። የወላይታ ተወላጅ ግን አሁን በዚህን ሰዓት ኢሮፕ የሚኖር ኢሮፓዊ ናሽናሊቲ ያለኝ ግን ትውልድ ወላይታ የሆንኩ ስለ ወላይታ ህዝብ ድምፅ ሌሎችም ጭቁን ህዝቦችን ድምፅ ለማሰማት የቻልኩትን ያህል የምጥር ሴት ልጅ ነኝ። ከዛ ሲቀጥል አሁን ወደ ጥያቄው ሲመጣ ወቅታዊ ጉዳዮች ላይ ወላይታም የተለያዩ ኢትዮጵያ ክፍሎችም ያሉ የፖለቲካ አለመረጋጋት አለ፣ በብዙ ቦታዎች ይታያል። ከነዛ ጋር እኔ በዋናነት የወላይታንና እዛ አካባቢ ያለውን እንቅስቃሴ ነው ለመዳሰስ የሚፈልገው። ወላይታ አካባቢ አሁን ባለፈው ያው በሚዲያም እየተንሸራሸረ እንደቆየ የተለያየ ቦታ እየተነገረም እንደነበረ ይታወቃል። ከዚህ ከምርጫው ጋር የተጭበረበረ ምርጫ እንደተካሂዶ እንደነበረ ክላስተር አደረጃጀት መንግስት ለራሱ ለአሁን የብልጽግና ወይም የፒፒ አገዛዝ ለራሱ አገዛዝ እንዲመቸው በሚል ህዝቦችን በማከፋፈል ማለት ኦፍኮርስ የመደመር ፍልስፍና የሚመራ መንግስት ነው ያለን። የመደመር ፍልስፍና ያለው መንግስት ነው ያለው። ደቡብ ክልል ተብሎ ድሮ በ54ቱ ብሔር ብሔረሰቦች በአንድ ላይ የነበሩትን የተለያዩ አምስት ክልሎች ላይ አከፋፍለው ለአገዛዝ እንዲመች አድርጎ እያደራጀ ነው ያለው እና ይሄ አደረጃጀት ደግሞ ያው መደመር የምለው ፍልስፍና ጋር ቦልድሊ እንትን ይላል፣ ይጋጫል። እንዴት እንደሚያስቡት ባላውቅም ይጋጫል። መደመር ከተባለ ያው የሚደምር ነገር ነው። አንድና አንድ ሲደመር ሁለት ነው የሚሆነው እና እኛ ጋር ግን መደመር ፍልስፍና ተይዞ መቀነስ ነው በብዛት እየታየ ያለው እና ይህንን ለህዝቡ ነው የሚተው። ያ ዝርዝር ውስጥ አልገባም። ወደ ዋናው ፖይንታችን ሲመለስ የወላይታ የክልል አደረጃጀት ወይም ደግሞ የድሮ ብሔር ብሔረሰቦችን ወደ ክላስተር አደረጃጀት ላይ ለራሳቸው አሰራር ለፒፒ አገዛዝ እንዲመቸው እያደረገ ያለው አሰራር ለህዝቦች የሚመች ሆኖ አልተገኘም እና ብዙ ቦታ ጥያቄዎችን፣ ግጭቶችን እያነሳ ቆይቷል እና እነዚህ ጉዳዮች ላይ የወላይታ በዋናነት ራስን በራስ የማስተዳደር መብት እንዲከበርለት ከብዙ ጊዜ ጀምሮ 4 ዓመት ሙሉ እየታገለ ብዙ ህይወቶች ጠፍቶ ነፍሳቶች ብዙ ሞተው ያስቀጠሉት ትግል በመንግስት ኃይል ምርጫው ተጭበርብሮ ህዝቡ ያልፈለገውን ነገር መርጦ ወደ ሌላ አካባቢ ሄዶ እንዲደራጅ የሚያደርግ አሰራር ነበረ እና ያ ክላስተር አደራጀት በነገራችን ላይ በኢትዮጵያ አሁን በዚህ ሰዓት ላይ ኢትዮጵያ እየተዳደረ ባለው ኮንስቲቱሽን ወይም በኢትዮጵያ ህገ መንግስት ላይ የሌለ ነገር ነው። ባለስልጣናቶች ስልጣናቸውን ይዘው ረጅም ጊዜ ለመቆየት ካላቸው ጉጉትና ምኞት ህልማቸው የተነሳ ህዝቦችን እንደፈለጉ አድርገው ከፋፍለው ቦታውን መሬቱን ከፋፍለው ለራሳቸው አገዛዝ እንዲመች አድርገው ለማድረግ ያመጡት ሲስተማቲክ የሆነ ሲስተም ነበረ። ይሄ ክላስተር አደረጃጀት እና በብዙዎች ዘንድ ነው በነገራችን ላይ ጥያቄ እያነሳ ነበረው። ጉራጌ ህዝብ እንደዚሁ በጣም ብዙ እየታገለ ነው ያለው። ሀዲያ ከምባታ እንደዚሁ ብዙ እየታገሉ ነው ያሉት። ሌሎችም እንደዚሁ የተለያዩ ግን ቦልድሊ
በዚህ ነገር ላይ ትግሉን እያካሄደ ያለው በዋናነት የወላይታ ህዝብ ነው። ሲቀጥል የሀዲያ ህዝብ፣ ከዛ በኋላ የጉራጌው ህዝብ ነው። እና ምንድን ነው ያለው? መንግስት ቆም ብሎ ማየት አለበት። እነዚህ ነገሮች ህዝቦች ዘንድ ተቀባይነት ያላገኙ አዲስ የሆኑ የአሰራር ናቸው እና መጀመሪያ ህዝቦችን ወርደው ሰርተው ህዝቦችን ጠይቀው ለህዝብ የሚመች ነገር አዲስ ነገር ለህዝብ ቢያመጣ መልካም ነው የሚል ነገር ነው ማስተላለፍ በዚህ አጋጣሚ የሚፈልገው። ቀጣዩን ጥያቄዎች እያሰፋው ነው መሰለኝ። ያነሳሻቸው ጉዳዮች በቀጣይም በስፋት እንመለከታቸዋለን ብዬ አስባለሁ። ምናልባት ከተነሳሽበት ጉዳይ አንጻር ወደ ሌላኛው ከመሄደ በፊት ባለሽው የወላይታን የምርጫ ጉዳይ ስላነሳሽ ያንን በዛው ይዘን ነው መሄድ እንችላለን ብዬ አስባለሁ። መልካም። እስካሁን ስታነሻቸው የነበሩ ጉዳዮች እንግዲህ ወላይታ አካባቢ በስፋት እየተደረጉ ያሉ መንግስታዊ የሆኑ እንቅስቃሴዎች ነው፣ ያለ ህዝብ ፍላጎት የሚደረጉ ነገሮች ናቸው እና ምናልባት የወላይታ ህዝብ የክልልነት ጥያቄ በምን ሁኔታ ላይ ነው ያለው? አሁን ተጋግሎ በቀጠለው ልክ ነው ያለው ወይስ እንዴት ነው የሚለውን በዚህ መካከል ምርጫው ለወላይታ ይጠቅመው ነበር ወይ? ይህ አሁን የተጭበረበረው ምርጫ ይጠቅመው ነበር ወይ የሚለውን፣ ለምን ተጭበረበረ፣ እንዴት ተጭበረበረ፣ በቀጣይስ ምን ይደረግ መደረግ አለበት የሚለውን ብታነሽልን። አመሰግናለሁ። ጥሩ ጥያቄ ነው። ምርጫውን ህዝቡ ይፈልገው ነበረ፣ ህዝብን ይጠቅም ነበረ፣ እውነተኛ ዲሞክራሲያዊ ምርጫ ይሆን ነበር። ምርጫው በትክክል ቢፈጸም ኖሮ የህዝብ ፍላጎት ነበረው ወይ ለሚል ጥያቄ በደንብ ጥሩ መልስ መስጠት ይቻላል። ከመጀመሪያም ጀምሮ ምርጫው አመጣጡ ራሱ ትክክለኛ አልነበረም። የክላስተር እንትኑን ለማምጣት ሲፈልጉ ህዝቦች የሚመርጡትን ነገር ሪፈረንደም ለማወጅ ህዝብ የሚፈልገው ሶስት አይነት ምርጫ ማቅረብ ነበረባቸው እና የመጣው ግን ሁለት ምርጫ ብቻ ነበረ። አንዱ በነበረው በድሮ በደቡብ ክልል ውስጥ ልኑር የሚል እርግብ ነበረ ምልክቱ የነበረው፣ ነጭ እርግብ፣ ነጯ እርግብ ናት ምልክት የነበረችው። ሁለተኛው ደግሞ በድሮው እንኑር፣ ሁለተኛው ደግሞ ጎጆ ቤት ክላስተር ነበር። ያ ሶሪ ጎጆ ቤት ነበረ። ጎጆ ቤቱ በድሮው እንኑር የሚል ነው። አዲሱ ደግሞ በነጩ እርግብ ላይ የመጣው በክላስተር እንደራጅ ነው። ይሄ ሁለቱም ምርጫዎች የወላይታ ህዝብ የማይወክላቸው የህዝብን ፍላጎት ያላካተተ ነበረ። የህዝብን ጥያቄ ወደ ጎን በመጣል በማናለኝበት በራሳቸው እንትን ያሰቡትና ያካሄዱት አካሄድ ነበረና ምርጫው በመቅረቱ ወይም በመሰረዙ ወይም በመበላሸቱ ህዝቡ በጣም እግዚአብሔርን ነው ያመሰገነው። ምክንያቱም የሚመርጠው ነገር አልቀረበለትም ነበር። ህዝቡ የሚፈልገው ራስን በራስ የማስተዳደር መብቴ ይከበርልኝ የሚል ነበረ። የራስን እድል በራሴ የመወሰን መብቴ ይከበርልኝ የሚል ነበር። ግን ምርጫው ላይ የመጣው ያም መካተት ነበረበት። ወላይታ ሪጂናል ስቴት ወይም ወላይታ ብሔራዊ ክልላዊ መንግስት የሚል ምርጫ ውስጥ መካተት ነበረበት። ሶስት ሆኖ ነበረ መቅረብ የነበረበት። ግን አውቆ ያንን ፓርት አጥፍተው ሁለት ነገር ብቻ ነው ምርጫ ላይ ያመጡት። እንደገና ቅድም ብያለሁ፣ ግን እንደገና ሊበል አንደኛው በድሮ ደቡብ ክልል በጋራ እንኑር የሚል ነበር። ጎጆ ቤት የሚል ምልክት ይዘው ነው የመጡት። ሁለተኛው ክላስተር አደረጃጀት ነው፣ የእርግብ ምልክት ይዘው ነው የመጡት። ስለዚህ የወላይታ ህዝብ የፈለገው ነገር በእነዚህ ሶስት ሁለቱ ውስጥ ስላልነበረ ሶስተኛውን እየጠበቀ ነበር። ለሶስተኛው ነበረ የወላይታ ህዝብ ብዙ ወጣቶች የሞቱት፣ ብዙ መከራ የደረሰበት፣ በቀን ምድር በእሳት የተቃጠሉበት 170 እስከ 180 የሚሆኑ ወጣቶች አካለ ጉዳተኛ ሆኖ ቤት የተቀመጡበት ጥያቄ ነበረ እና ያ ጥያቄ ምርጫ ውስጥ አልተካተተም ነበር እና ያ የሚመርጠው ነገር ስላልነበረ ህዝቡ ምንድን ነው ያደረገው? ከልጆቹም ትግል የተነሳ ቤት የምርጫው ቀን ካርድ ያለ መውሰድ አድማ አድርጎ ነበር። ምክንያቱም ምርጫው ላይ ህዝቡ የሚመርጠው ነገር አልነበር፣ የሚፈልገው ነገር ስላልነበረ ህዝብ የህዝብን ድምፅ ማሰማት የሚቻልበት አማራጭ መንግስት ስላላቀረበ አምባገነናዊ መንግስት አሰራርን ለማስከተል ስለፈለገ ህዝቡ የሚፈልገውን አልሰጠም። መንግስት ያመጣውን ግን በግድ እንዲመርጥ ነበረ ቅስቀሳ እየተደረገ የነበረው። የሚገርም ነገር፣ በጣም የሚያሳዝነው
ከሁለቱ ኢብን ከቀረቡ ምርጫዎች ጎጆ ቤት በድሮ ህዝቡ እንኳን ድሮ ተቻችለው 54ቱ አብረው የነበሩት ከዛ አምስት ዞኖች እና አንድ ወረዳ ልዩ ዞን አውጥተው የቀሩት አብረው እንኳን እንዳይቀጥሉ ያንን ጎጆ ቤት ምርጫ ቅስቀሳ ውስጥ እየተደረገ አልነበረም፣ ቀስቃሽ አልነበረም። ሁሉንም ነገር ለብልጽግና ፓርቲ ለክላስተር አደረጃጀት ሁሉም የብልጽግና ካድሬዎች፣ መሪዎች፣ ባለስልጣናቶች፣ የድርሻ አካላቶች በሙሉ ሲቀሰቅሱ የነበረው ነጯን እርግብ ለብሰው ክላስተር ህዝቡ እንዲቀበል ክላስተር የሚል ቅስቀሳ እየተደረገ ለማይፈልጉ ለገጠር አርሶ አደሮች ገንዘብ ለሌላቸው አቅም ለሌላቸው ብር ሁሉ እየተከፈላቸው እርግቧን እንዲመርጡ እየተደረገ ነበር። ከዛ ብዙ ሰው ካርድ እንኳን ወጥቶ የህዝቡ ካርድም አልወሰደም ነበረ። ካርዱን እንዲወስዱ እንደዛ እየቀሰቀሱ በገንዘብ እየሰጡ ለሞቱት በሞቱ ሰዎች ስም ሁሉ ካርዶች እየወጡ ነበር፣ በሟቾች ስም። በጣም የሚያስቅ በጣም የሚያሳዝን አንገት የሚያስደፋ ታሪክ ነው እየተሰራው እና በሞቱት እድሜ ያልደረሳቸው ከ18 ዓመት በታች በሆኑ ህፃናቶች ስም መዓት የወጣ ካርድ ነበረ። ገንዘብ ደግሞ ህዝቦቹ አሁን ያለው የኑሮ ደረጃ በጣም የወረደ ከመሆኑ የተነሳ በገንዘብ አታለው ያልተማሩ አርሶ አደር አባቶችን፣ አርሶ አደር እናቶችን፣ አቅም የሌላቸውን ማንበብ መጻፍ ማይችሉትን 100 ካርድ 200 ካርድ በጣት አሻራ እያስፈረሙ እየቀለሙ በአንድ ሰው እንትን አሻራ እንደዛ ከረጆ ውስጥ ከተው ነበር። በጣም ወንጀል፣ ከባድ ግፍ ነበር በዚህ ህዝብ ላይ የደረሰው እና እግዚአብሔር እንደው ይቅር ይበላቸው ልብል፣ ሌላ ምንም የሚለው ነገር የለም። እና እንደዚህ ነው ህዝብን የጎዱት የበደሉት። ይህን ያደረጉት እራሳቸው የሚገርመው ነገር የዛው የወላይታ ህዝብ ተወላጆች፣ የካድሬዎች፣ ለመንግስት አሸርጋጆች፣ የስልጣን ጥመኞች፣ ራብተኞች፣ ህዝብን ሸጠው ጠግበው ከበሉ ቀበቶ የሚፈቱ የደከሙ አስተሳሰብ የሌላቸው አይምሮ የሌላቸው ሆዳቸው አምላካቸው የሆናቸው የህዝብ ልጆች አስተምረው ሰው ያደረጋቸው ምስኪን እነዛ ዛሬ በጣት አሻራ የምትፈርም እናት እንጨት ሸጣ እህል ሸጣ እቃ ተሸክማ ያሳደገቻቸው ልጆች ናቸው። መልሰው እናታቸውን የቀበሩት እና በጣም ያሳዝን ግፍ ነበር የተሰራው። ይሄንን የሚያደርጉ ትልልቆቹ ጥሩ ጥሩ ቦታ ላይ ያሉ በክልል መሪነት ደረጃ ላይ የደረሱ የወላይታ ልጆች ካድሬዎች፣ የብልጽግና ተላላኪዎች ተልኮ ቀጥታ ከ4 ኪሎ እየወሰዱ እያስገደዱ ከታች ያሉትን ከዞን እስከ ወረዳ ከወረዳ እስከ ቀበሌ ያሉ አርሶ አደሮችን እያስገደዱ እርግቧን እንዲመርጡ አድርገው ይሄንን ሰው አንድ ሰው 100 ሰው ከየትም አምጥቶ በጣት እያስፈረመ እንዲያመጣ የማድረግ ስራ ህዝቦችን አድርገው አምባገነን ሆነው አቅም አሳተው የሰበሰቡት ካርድ ነበር። እና በጣም የሚያሳዝን ነገር ነው የሆነው። ከዚህ የተነሳ ህዝቦች እንዲም አድርገው ካርዱን ደግሞ በግድ እንዲወስዱ ተደርገው ካርዱን የወሰዱ ሰዎች የተወሰኑ የህዝብ ልጆች እንደኛ አይነቶች እንደናንተ አይነቶች የተለያየ ሚዲያዎችም ላይ የህዝብ ድምፅ የሚያሰሙ ሚዲያዎች የህዝብ መብት መከበር አለበት እያሉ በተደጋጋሚ እየጮሁ ስለነበረ ካርዱን በግዳጅ የወሰዱ መንግስት ስልጣኑን ተጠቅሞ የማይወስደውን ከስራ እያፈናቀለ ከደሞዝ እየቀነሰ አርሳደሩን ደግሞ ይሄ ምግብ ለስራ የሚባለው ሰብቲኔት ምናምን የሚባል እርዳታ ድርጅቶች አሉ እና በዛ ላይ መንገድ እየሰሩ እየቆፈሩ ጉቶ እያወጡ 6 ኪሎ እና 5 ኪሎ ስንዴ እየተሰጣቸው የሚሰሩ አርሶ አደሮችን ከዛ ከሰብቲኔት እያፈናቀሉ ስለነበረ ያንን አቶ በረሃብ ከመሞት ብለው ያን ካርድ ወስደው ነበር። የወሰዱ አርሶ አደሮች ከዛ ከሚዲያ ጩኸት ከአንዳንድ ንጹሃን የህዝብ ድምፅ ይከበር፣ ዲሞክራሲ ይከበር፣ ሰው የሚፈልገውን ይምረጥ፣ የራስን በራስ የማስተዳደር መብቱ፣ የራስን እድል በራስ የመወሰን መብት የሰው ነው፣ ኢትዮጵያ ህገ መንግስት የሚጠብቀው የሰጠው ነው። ከዛም አልፎ ደግሞ
ሰማያዊ ነው፣ ከእግዚአብሔር የተሰጠ ነው። የሚመስለውን የሚፈልገውን ራሴ ይሄን ይፈልጋለሁ አልፈልግም የምትለው መብት ማንንም የምታስፈቅደው አይደለም፣ የምትጠይቀው አይደለም። እግዚአብሔር ራሱ የሰጠው መብት ነበረ፣ ግን ያንን ሁሉ በኃይል ነፍገው ነበረ ህዝቦችን። ከዚህ የተነሳ ህዝቡ በጣም አማረው። ክርስቲያኑ፣ ሙስሊሙ፣ ሁሉም ሃይማኖት ያለው የሌለው በየራሱ ሃይማኖት ለእግዚአብሔር እያለቀሰ ነበር በነገራችን ላይ። ከዛ የተነሳ ካርዱን የወሰዱ ሰዎች ወደ ፖይንቴ ሲመጣ የወሰዱ ሰዎች የምንፈልገው ነገር ምርጫ ውስጥ ስላልተካተተ ምንመርጠው ነገር የለም ብለው ካርዱን ካልወሰዱ ስለሚጎዱ፣ ስለሚቀንሱ፣ ከስራ ደሞዛቸውን ስለሚወስዱ፣ ከስራቸው ስለሚያባርሩ ፈርተው ካርዱ ወስደው ነበር። ግን በምርጫው ቀን ምንመርጠው ነገር የለም ብለው ቤታቸው ቀሩ። ቤት የመቅረት አድማ አደረጉ። ከዛ ማንም ሰው መጥቶ ካርድ አልጣለም። የካድሬው ቤተሰብ እና የካድሬው ጓደኛ ዘመድ ነበረ ምርጫውን የመረጡት። ከዛ እንደምንም የሆነ አድርገው ሁለቱን እርግብ የምለው ነጯ እርግብ ናት፣ ክላስተርን የመውሰድ ብልጽግና ጋር መሄድ፣ ይህን ደግሞ ጎጆ ቤቱ ደግሞ በድሮ ላይ እንኑር የምል ነበረ። የወላይታ ህዝብ ጥያቄ የዛ ሁለቱም ስላልሆነ የካርዱን የወሰዱ ትክክለኛ ሰዎች ቤታቸው ቀሩ፣ አልመረጡም። በዛ ምክንያት ካድሬዎች መርጠው ራሳቸው ጨርሰው ለምርጫ ቦርድ ምርጫው ካርዱ ተቆጥሮ እንዲተላለፍ ቦክሱን አስተላልፈው ነበረ። በእግዚአብሔር ጣልቃ ገብነት እኔ እንጃ ምርጫ ቦርድ በዚህ አጋጣሚ በእውነት ምርጫ ቦርድ በተለይ ብርቱካን መቅዲሳ እጅግ አርጌ እጅግ ታሪካዊ በቃ ታሪካዊ ስራ ነው የሰሩትና ከማመስገን በወላይታ ህዝብ በ15 ሚሊዮን ህዝብ ስም በራሴም ስም ላመሰግናት ይፈልጋለሁ። በሴትነቴም ጥሩ ሮል ሞዴል የምትሆን ሴት ናት እና ለእውነት የቆመች ውሸታሞችን ያዋረደች የብልጽግናም የመንግስትም አሰራር ይህ የካድሬዎችንም አሰራር ሁሉ ያከሸፈች ትክክለኛ ስራ የሰራችበት ሁኔታ ቢኖር በዚህ በ4 ዓመት ቆይታ ውስጥ ዛሬ ያየሁት ይሄ በጣም የሚገርምና የሚያስደምም ጉድ ስለሰራች ላመሰግናት ነው የሚፈልገው እና ትልቅ ስራ ነው። ከዚህም በኋላ ለሚመጡ ነገሮች እንደዚህ አይነት ጠንካራ ሴቶች ወንዶችም ቢሆኑ ለህዝብ የሚቆሙ ትክክለኛ ስራ የሚሰሩ ባገኙት አጋጣሚ በተገኘው ወንበር ላይ ሆነው ህዝብን የሚጎዱ ሳይሆን ህዝብን የሚጠቅሙ፣ የህዝብን እንባ የሚያብሱ፣ የህዝብን ፍላጎት የሚያሟሉ የህዝብ ልጆችን እግዚአብሔር ጨምሮ እንዲያመጣልን ነው ምኞቴ እና በጣም ላመሰግናት እፈልጋለሁ። የምርጫው አካሄድ ይህንን ነው የሚመስለው። ከዚህ ቀጥሎ ወደ ቀጣዩ ጥያቄ ደግሞ ህዝቡ የወላይታ ህዝብ አሁን ምን እያሰበ ነው፣ ብልጽግናው መንግስትም ካድሬዎችም ምን እያደረጉ ነው ለምትለው ጥያቄ ወይም ለምለው ጥያቄ አሁን ይሄንን የተጭበረበረ መሆኑን በአንድ ሰው ስም ከ300 እስከ 1000 ካርድ ተፈርሞ በጣት አሻራ እንደወጣ በሙታኖች ሁሉ ስም እነዚህ ለኢትዮጵያ ባለፈው የሰላም የማስከበር ጦርነት ነው የሚባለው ያንን ጦርነት ላይ ተሳትፈው በሞቱት ወጣቶች ወታደሮች ስም ሁሉ የወጣ ካርድ ነበር። ይሄ ሁሉ ተገኝቷል እና ይሄን ሁሉ ፈትሸው ካገኙ በኋላ አሁን ምንድን ነው ያደረጉት? ምርጫው ውድቅ ሆኗል፣ ተቀባይነት የለውም፣ ሙሉ በሙሉ ከስሯል እና ተሰርዟል። ወላይታ ህዝብ በዚህ ላይ በጣም ደስተኛ ነው። ደስተኛ የሆነበት እግዚአብሔር በሌላ አጋጣሚ የህዝቦች ድምፅ እንዲሰማ በዚች ሴት በብርቱካን መቅደሳ በኩል የህዝብን ጩኸት ስለሰማ የህዝብን እንባ ስላበሰ የህዝብ ፍላጎት የህዝብ እንባ ስለታየ ህዝቡ በጣም ደስተኛ ነው። ምን እየተደረገ ነው ለምለው፣ ምርጫ ቦርድ አዲስ ቡድን አደራጅተው የሚያጣራ ኮሚቴ አደራጅተው ጥናት እየተደረገ ነው፣ ግምገማ እየተደረገ ነው። በዚህን ሰዓት በዚህ ህዝብ ላይ ይሄ ምርጫ በዚህ ልኩ ተጭበርብሮ እንዲተላለፍ የተፈለገበት ምክንያት ምንድን ነው? ለምን ይሄ ሆነ የምለው የሚያጣራ ቡድን አሁን ወደ ወላይታ ከፌደራል ተመድበው ገብተው ከምርጫ ቦርድ በብርቱካን ጠልቃ ገብነት ተመርተው ሰዎች ግምገማ እያደረጉ ነው ያሉት። ህዝቡ የሚፈልገው ቀጣይም ሪፈረንደም ደግሞ የሚታወጅና የሚሰራ ከሆነም አሁንም
ለወደፊትም እስከ መጨረሻም ያለው አቋም አንድ ነው። በዚህ ላይ ምርጫ ቦርድ አሁንም እየሄደ ያለው አቋም የሚደገፍና የሚደነቅ ቢሆንም አጽንኦት ሰጥቼ ደግሞ መናገር የሚፈልገው የሕዝቡ ፍላጎት እስካሁን ድረስ ተመሳሳይ ነው። ምንም ያልሸረሸረ፣ ምንም ወዴትም የማይነቃነቅ ራስን በራስ የማስተዳደር መብቱ ወይም ወላይታ ብሔራዊ ክልላዊ መንግስት ወላይታ ሪጅናል ስቴት የሚል ምርጫ ላይ እስካልተካተተ ድረስ ይሄ ምርጫ ፍትሃዊ ሊሆን የሚችልበት ምንም አጋጣሚ አይኖርም። ስለዚህ የተሰራው የተጀመረው ስራ ጥሩ ነው። በተሰጠው ውጤት በተደረገው ድርግት ህዝቡ በጣም ደስተኛ ነው። ብርቱካን መቅዲሳ በጣም እያመሰገነ ነው ያለው። ግን አሁንም ቀጣይ ደግሞ ያለው ስራ በጣም ጥንቃቄ የሚፈልግ ነው። ነፃነትን የሚፈልግ ነው። በዲሞክራሲያዊ እንዲሆን ከተፈለገ አሁን ያልኩት የወላይታ ብሔራዊ ክልላዊ መንግስት የሚል በምርጫ ውስጥ ተካቶ ሶስት ተደርጎ ከመጣ ማንም ማንም ሳያስገድድ ንጹህ ስራ፣ ትክክለኛ ስራ ተሰርቶ ብልጽግናም ሊያሸንፍ ይችላል። ክላስተር ሊሆን ይችላል። በድሮው ሊቀጥል ልል ይችላል። እንደገና ወላይታ ሪጅናል ስቴት ልል ይችላል። ለህዝቡ ግን የሚመርጠውን ነገር የሚፈልገውን ነገር በምርጫ ውስጥ አካተው እድል ሰጥተው መፈተሽ ነው። የህዝብ ድምፅ መሰማት አለበት። መንግስት ማለት ህዝብ ማለት ነው። ህዝብ ማለት መንግስት ማለት ስለሆነ የህዝብን ፍላጎትና የህዝብን ሮሮ ማይሰማ መንግስት ሊጸና ሊጸድቅ አይችልም። ቢሄድም አሁን እንደምናየው ነው የሚሆነው። እንትን የእሾክ እሳት ምናልባት አውቀ የምታውቅ ከሆነ አንዴ ቦግ ይልና ምንም በሰኮንድ ውስጥ ይጠፋል። ህዝብ ያልደገፈው መንግስት ህዝብን ትክክለኛ ድምፅ እያልሰማ አሰራር የህዝብን ፍላጎት ያላካተተ ምንም ጸንቶ የሚሄድ ቢመስልም ረጅሙን ርቀት ሊጓዝ አይችልም። ስለዚህ የህዝብ ፍላጎት በደንብ ተጠንቶ ታይቶ እነዚህ ወንጀለኞች ደግሞ ህዝብን የሸጡት የህዝብን ድምፅ የሸጡት የህዝብን መብት የቀበሩት ህዝባችንን በቁም የገደሉት የህዝብ ልጆች ተገቢውን ቅጣት ማግኘት እንዳለባቸው፣ ትውልድን ያበላሹ ስለሆነ፣ ዘመንን ያበላሹ ስለሆነ፣ ታሪክን ያበላሹ ስለሆነ እነዚህ ሰዎች በስም ተጠርተው ይህንን ተልዕኮ ከቀጥታ ከላይ ወስደው እስከ ቀበሌ ድረስ ምርጫ አስፈጻሚዎች ድረስ ጋር እንዲመጣ ያደረጉ ድርሻ አካላቶች በሙሉ ተገቢውን ቅጣት ማግኘት ከእንደዚህ አይነት ስራ እንዲታቀቡ፣ ይሄ ደግሞ ለሌላ ጊዜም ለሌሎች ትምህርት የሚሆን ቅጣት እንዲሰጣቸው ህዝቡ ይፈልጋል። ምክንያቱም ቀላል ጥፋት አይደለም። በአንድ ሰው እንኳን እንትን መንግስት ወይ ይሻራል ወይ ደግሞ ይሾማል። እንደምናውቀው ነው። አንዷ ትጠቅማለች። ሙሉ 15 እና ከዛ በላይ ሚሊዮን ህዝብ ድምፅ ነው የቀበሩት ለራሳቸው በስልጣን ለመቆየት። በጣም ይሄንን ስናገር በነሱ አፍራለሁ። አስፈላጊ ከሆነ በስም እየጠራው መናገር ይችላለሁ፣ ግን ለሚዲያ ላይመጥን ስለሚችል አልፋቸዋለሁ። ግን ከእንደዚህ አይነት ከተጨማለቀ አሰራር ማን አለብኝነትን ይዘው የሚቀጥሉ ከሆነ ተደራጅተን ስማቸውን ሁሉ እያወጣን እናጋልጣቸዋለን። ከአዋሳ ጀምሮ ከፌደራል መንግስት ጀምሮ ያሉ የወላይታ ልጆች ትሮጃን ሆርስ የሚባሉ ራሳቸውም ስለሚያውቁ እነዚህ ሰዎች በዚህ ህዝብ ላይ ከሚያደርሱ ጭቆና እጃቸውን ማያነሱ ከሆነ የወላይታ ህዝብ ከዚህ በኋላ ዝምታውን ያበቃል። መመለስ አለባቸው። ስራቸውን እግዚአብሔር በሰጣቸው ችሎታ እውቀት ካላቸው በእውቀታቸው ሰርተው ይብሉ። የህዝብን ድምፅ እየሸጡ የህዝብን ፍላጎት ቀብረው የህዝብን ችግር ደብቀው ሰላም አድርገው ህዝብ እየተራበ ህዝብ እየሞተ በዚህ አጀንዳ ተመልሰን የምንመጣ ይመስለኛል። ወደዚህ ጥያቄ ከረሃብ ጋር በተያያዘ ማለት ነው። ስለዚህ ይሄን በጣም ጥንቃቄ ማድረግ አለባቸው ብዬ ነው ማስበው። ስም ዛሬ የማንንም አልጠራም። ማይመለሱ ከሆነ ግን በደንብ እየጠራን እንናገራለን። በስም እራሳቸውን ስለሚያውቁ ይህንን የወላይታን ህዝብ የቀበሩ ቀባሪዎች፣ በቁም አባትና እናታቸውን የቀበሩ የወላይታ ልጆች፣ የካድሬ አሸርጋጆች ከዚህ በኋላ ህዝብ አይታገሳቸውም። ምርጫ ቦርድም በጣም ጥንቃቄ ማድረግ አለበት። ህዝቡ የሚፈልገው የህዝብ ፍላጎት ምርጫ ውስጥ መካተት አለበት። ካልሆነ ምርጫ አይደለማ፣ አምባገነን ነው፣ ቀንበር ነው እንጂ ምርጫ ከተባለ የምትመርጠው ነገር መካተት አለበት። የምትፈልገው ቢያንስ ከአስሩ አንድ እንኳን መኖር አለበት። 10 ምርጫ ቢያመጡ
ይሄ ከሆነ ቪታሚን መልካም ስራ ይሰራል ብዬ አምናለሁ። መልካም ሲስተር ሀረግ ሰፋ አድርገሽ ነው ያነሳሽው። ምክንያቱም ከዚህ በፊት እኛም ስናነሳቸው ነበሩ። ምናልባት ከዚህ ከምርጫ ጋር በተያያዘ የወላይታ ምርጫ የተጭበረበረበት በጣም ጎልቶ ስለወጣ ችግሩ በጣም መረን የለቀቀ ስለሆነ እና አሳፋሪም ድርጊት ስለሆነ ነው ለይታ ህዝብ ስላወቀው ብቻ ነው እንደዛ የሆነው እንጂ ኢቭን ምርጫ ቦርድ ሊተውም ይችል ነበረ፣ ግን በቃ ከልክ አልፎ ነበረ ድርጊቱ እና ምናልባትም እንግዲህ በሞተ ሰው ስም ምድርም እኮ ሙታኖች ስም እኮ ካርድ ወጥቷል። ይሄ እንዴት እስከዚህ ድረስ አይገባቸውም? መደረጉ ትንሽ ስህተቱ ጎልቶ እንዲወጣ አድርጎት ነበር። በስፋት አንስተነዋል። ይህ ጉዳይ በነገራችን ላይ የወላይታ ህዝብ የሚፈልገው ጥያቄ እስኪመለስለት፣ ፍላጎቱ ምን እንደሆነ እስኪሟላለት ድረስ እስከ መጨረሻው የምናነሳው ጉዳይ ሊሆን ስለሚችል ምናልባት ለዛሬ አዲስ ኢሹ ሆኖም ሰሞኑን መነጋገሪያ ሆኖ ያለው ደቡብ አካባቢ ድርቅ ምናምን በተደጋጋሚ ሲስተዋል ነበር። አሁን ደግሞ ኮንሶም፣ ወላይታም አልፎ አልፎ ደግሞ ጎርፍ የጎርፍ አደጋ እንደ አዲስ ደግሞ እየተከሰተ ያለበት ሁኔታ ነው ያለው እና ባለሳሳት በባለፈው ሳምንት ይመስለኛል ወላይታ አካባቢ አንድ ሁለት ቀበሌ ህዝብ በጎርፍ አደጋ ጥቃት ደርሶ ቤቶች ተውጠው ህዝቡ ሜዳ ላይ ወድቆ ምናምን እንደዚህ ማንም ሰው የሚከታተለው እንኳን አልነበረም እና ምንድን ነው ጎርፍ ያስከተለው ችግር ምንድን ነው? እየተደረገ ያለው መፍትሄስ? ምናልባት ይህን ብታነሽልኝና ከዛ ጋር አያይዘሽ ወላይታ ብዙ ጊዜ በተደጋጋሚ አሁን ምክር ቤት ላይ ኢብን ትላንት በነበረው አስቸኳይ ስብሰባ ላይ የወላይታ ዩኒቨርሲቲ ከሙስና ጋር በተያያዘ ብዙ ነገሮች ሲነሱበት ነበረ። ስሙን ዘነጋሁት። የምን ፕሮጀክት ነው? የውሃ ፕሮጀክት ነበረ። ከሱም ጋር ህዝቡን የቀበሌውን ህዝብ አስለቅቀው ሲያበቁ በለለስ እዛ ቀበሌ በለለሰው ስም ገንዘብ ወደ 14 ሰዎች ካሳ ተከፍሎ ምንድን ነው ያን አካባቢ የሙስና መናኸሪያ የሆነ? ቅድም ያነሳሁትን ጥያቄና ይህን እስኪ አጠር አድርገሽ ብታቀርቢልን ለተመልካቾች። እጅግ አመሰግናለሁ። ጥሩ ጥያቄ ነው። ወላይታ አካባቢ በተደጋጋሚ ሁል ጊዜ ነው ረሃብ እና ችግር ያለው። ይህም ምንድን ነው? በዚህም ባለፈውም በነበረው አገዛዝ ላይ ወላይታ ህዝብ ምንም ትኩረት ያላገኘ ምንም መንግስታዊ የሆነ ድርጅት አንድ እንኳን ካለመኖሩ የተነሳ በዛው አካባቢ ብዙ ጊዜ ችግሮች ይነሳሉ። ከዛ ችግር ለመሸሽ ብዙ ንጹሃን ወጣቶች እና ህጻናቶች ለስደት ወደ አረብ ሀገር መሄድ፣ ከዛ ያነሰ ደግሞ ትንንሽ ህጻን ልጆች ደግሞ ወደ አዲስ አበባ እና አካባቢ ያሉ ወደ ከተማዎች በመሄድ የጉልበት ስራ በመስራት ችግሩን እንትን እያሉ እየሸሹ ነበረ። ይሄ ችግር ብዙ አመታትን ከ10 አመት ያላነሰ ጊዜ ከህዝብ ጋር እየኖረ ነው። ይህን ሁሉ ወደ ሚዲያ ሽፋን እንዲያገኝ የተለያየ አጋጣሚዎችን ባገኘን ቁጥር ሁሉ እያሳወቅን ነበረ። ግን መንግስት በቸለተኝነት የህዝብን ድምፅ ወይም ጩኸትን ለመስማት አልፈለገም እና ዝም ብለው በደፈና እየሄደ ነበረ። ከዚህም የተነሳ አሁን በዚህ ሰዓት የጎርፍ አደጋም ተከስቷል። ዩኒቨርሲቲ አካባቢም የነበረው ችግር አለ። ወላይታ ዩኒቨርሲቲ እየመራ ያለው የተለያዩ ቦታዎች የመጡት ከተለያየ አካባቢ ያላቸው የህዝብን ፍላጎት የማያውቁ ሀገሪቷን ወይም አካባቢውን ማሳደግ ማይፈልጉ የተገኘውን አጋጣሚ እየፈለጉ ኪሳቸውን የሚደልቡ ዘራፊዎች ብቻ ናቸው የተመደቡት። እነዚህንም በስም መጥራት ይቻላል፣ ግን ለዛሬ በስም አልፋቸዋለሁ። ሌላ ጊዜ ግን አልምራቸውም። ምክንያቱም አሁን እየተሰራ ያለው ስራ በጣም ያሳፍር ነው። ዩኒቨርሲቲ ላይ ለዩኒቨርሲቲ የተመደበው በጀት ለዩኒቨርሲቲ አይውልም። በዩኒቨርሲቲ ላይ የሚሰሩ ሰራተኞች ከዛው አካባቢ የተማሩ የዛ አካባቢ ተወላጆች እድል አያገኙም። ከሌላ አካባቢ የመጡ ሰዎች ናቸው እንደፈለጉ የሚያደርጉት እና በጣም ብልሹ የሆኑ አሰራሮች አሉ። ከዛም ባሻገር ከድርቁ ጋር በተያያዘ በጎርፍ አደጋ ላይ ሲመጣ ወደ ወላይታ ላይ ወደ ሁለት ዞን ውስጥ ሁለት ቀበሌዎች ወደ አበላ ፈራቾ የሚባል እና አበላ ሌላ ሁለት ቀበሌዎች ላይ እንትን አባያ የሚባል ሐይቅ አለ። እዛም አካባቢ አባያ ሐይቁ ለኢንቨስትመንት የሚያደርጉ ከሌላ አካባቢ የመጡ ኢንቨስተሮች አሉ፣ ቢሊነርስ የሆኑ ኢንቨስተሮች። እነሱ ለመስኖ ስራ ለመጠቀም ቆፍሮ ይሄ ቦይ የሚባለውን ውሃ መሄጃ መንገዶችን ያወጡበት በዛው አጋጣሚ ውሃዎች እየሞሉ ቦይን እየሸፈነ ዝናብ ከዘነበ
ቦዩን እየሞላ ፈሶ ህዝቦች ጋር እየመጣ ብዙ አደጋዎችን ሲያደርስ ቆይቷል። ይሄ ሁሉ ሲሆን እነዚህ ባለ ሀብቶች ቢሊነር የሆኑ የህዝብን ሀብት እየበሉ የዛ አካባቢ ያሉ ህዝቦች እነሱ ሀብት እያገኙ ህዝቦች ግን ከጊዜ ወደ ጊዜ በሚመጣው ጎርፍ እየተጎዱ እየተቸገሩ ይሄን ሁሉ ጊዜ መጥተዋል እና ሁለት ቀበሌ ሙሉ ሰዎች ወደ 1500 የሚሆኑ አባወራዎች ሙሉ ቤታቸው ተውጧል በጎርፍ አደጋ እና ነፍሳቸውን ብቻ ይዘው በሰው ቁጥር ደግሞ ከስድስት እስከ 10 ሺህ የሚሆኑ ህዝቦች ሜዳ ላይ ተበትኖ ነው ያሉ። ጫካ ውስጥ ጎጆ አስረው ድንኳን ጥለው ዘመድ ያለው ወደ ዘመድ ጋር ሄደው ተጠልለው ችግር ውስጥ ነው ያሉት። ይሄንን እስካሁን ድረስ በጣም የሚያሳዝነው ኢመርጀንሲ የሆነ እርዳታ እያስፈለጋቸው ምንም አይነት መንግስታዊ ድርጅት ቦታው ላይ መጥቶ እንኳን ያየ የለም፣ ድምፃቸውን የሰማ የለም። ምን እንደሚያስፈልጋቸው ጉዳቱ ምን ያህል እንደሆነ ገብቶ ያየ ምንም አንዳችም የመንግስታዊ አካል አልነበረም። ይህን ያህል ነው የወላይታ ህዝብ እየተጠቃ ያለው፣ እየተጎዳ ያለው፣ እየተቸገረ ያለው። ከነዚህ አይነት አሰራሮችም አስተሳሰብም ስነሳ ነው ወላይታ ራስን በራስ የማስተዳደር ጥያቄ እንዲከበርለት እየፈለገ የነበረው። የራስን እድል በራስ የመወሰን መብቱ ከተከበረ እዛው የራሱን ህዝብ ድምፅ የራሱን ህዝብ ጩኸት መስማት የሚችሉ ንጹህ ዜጎች ከዛው ይፈጠራሉ። አሁን ግን የወላይታ የህዝብ ድምፅ ተወካይ ሆኖ ፓርላማ ላይ የሚቀመጠው ወላይታ ላይ ጭራሽ ያላደገ ሰው፣ እናት አባቱ ወላይታ ሆኖ በሄዱበት የሆነ ቦታ ተወልዶ ሌላ ሀገር ያደገ ሰው ነው በወላይታ ስም የሚገባው። የወላይታ ህዝብ አኗኗሩ፣ አስተሳሰቡ፣ እድሜው፣ የኑሮ ደረጃ ምን እንደሆነ ለይተው የማያውቁ አካባቢውን ብቻውን ሄደ ቀኝተና ቢባል መንገዱን ማያውቁ ቋንቋውን በደንብ የማይናገሩ ሰዎች እየመሩ ስላለ ነው ወላይታ ህዝብ እንደዚህ አላስፈላጊ እንግልትና አላስፈላጊ ረሃብ ላይ እየወደቀ ያለው። ስለዚህ መንግስታዊም አካባቢ ያለው ኤንጂኦዎችም የተለያዩ ረጄ ድርጅቶች ዩኒቨርሲቲም ራሱ አንድ ለአካባቢ ዩኒቨርሲቲ ካለ ያ ዩኒቨርሲቲ ለአንዱ አካባቢ ሀብት ስለሆነ ያንን ችግር ወርዶ የተመደበ ሰው ሄደው አይቶ ለችግሩ መፍትሄ መፈለግ ነበረባቸው። ኢመርጀንሲ የሆነ ኬር መሰጠት አለባቸው። መጠለያ መዘጋጀት አለባቸው። የሚበላ የሚለበስ ነገር የለም። ሰዎች ጫካ ላይ ናቸው። በዚህ ሰዓት እንኳን በጫካና በሰው ቤት ሆኖ በራሱ ቤት ሆኖ እንኳን ኑሮ በዚህ ሰዓት ኢትዮጵያ ላይ ምን አይነት እንደሆነ ሁሉም ሰው የሚያውቀው ነው እና መንግስት ጋር ምንም አይነት ትኩረት አላገኘም፣ የሚዲያም ሽፋን አላገኘም። ህዝቡ በጣም እየተቸገረ ነው። ከ6 ሺህ እስከ 10 ሺህ የሚሆን ከ1500 አባወራ ሙሉ ቤታቸው ወድሞባቸው ነው ሜዳ ላይ ያሉት። ይህንን ነው የሚመስለው። መልካም እንግዲህ ያሉትን ችግሮች በስፋት እያነሳን ነበር እና ምናልባት እስካሁን ስናነሳቸው ከነበሩ ማህበራዊ ችግሮች ጋር በተያያዘም ሊሆን ይችላል፣ ምናልባት ወጣም ሊል ይችላል። የወላይታ የዘመን መለወጫ ወይም ጊፋታ ባልሳሳት እንደዛም ይመስለኛል። ከእሱ ጋር በተያያዘ ዛሬ አዲስ አጀንዳ በጣም መነጋገሪያ ሆኖ ህዝቡ ራሱ የሆነ ያኮረፈበት ሁኔታ ተፈጥሯል እና አንዳንድ ማህበራዊ ሚዲያዎችንም እያየው ነበረ። ወላይታ ታይምስ ላይም በስፋት ተዘግቧል። እንግዲህ የወላይታ የዘመን መለወጫ ራሱን የቻለ የህዝቡ መገለጫ የሆነ ባህል ነው እና ይህ ህዝቡ በፈለገው ህዝቡ ሲወርድ ሲዋረድ ከአባቶቹ ተረክቦ ያመጣው የሚያከብርበት ዕለት አለው፣ የራሱ ቀን አለው እና ይህን የቀን በዓሉን ቀኑን ለመቀየር ስራ እየተሰራ ነው። ይህን የሚያደርጉ ደግሞ ጥቂት ግለሰቦች ናቸው። ምናልባትም ከሃይማኖት ጋር የተያያዘም ነው የሚሉ አንዳንድ እንትኖችን አይቻለው። ለምንድን ነው ይህ ሊነሳ ያስፈለገው? ማለት አሁን ምንድን ነው አስፈላጊነቱ? ቀኑ መቀየሩስ የማህበረሰቡን እንትን አይጎዳውም የሚለውን አጠር አድርገሽ ብታብራሪ። ጥሩ ጥያቄ ነው። አንደኛ ቅድም እንዳልኩት ነው ወላይታን እየመራ ያለው ወላይታ አካባቢ ተልእኮውን እየፈጸመ ያለው ወላይታዊ ማንነት የሌላቸው በወላይታ እናትና አባት ተወልደው ግን ወላይታ ያላደጉ የወላይታን ባህል አጣርተው ማያውቁ ልጆች ናቸው። ይሄ ትልቅ ተጽዕኖ ህብረተሰቡ ላይ እያሳደረ ነው ያለው። ሁለተኛው ደግሞ ሃይማኖትን፣ ባህልን፣ ታሪክን ቀላቅለው
ለማምጣት የሚፈልጉትን ያንን አሃዳዊ አሰራር ወይም አማራናይዜሽን ተብሎ ድሮ የነበረውን የቀረውን ኦልድ ፋሽን ህዝባችን ላይ አምጥተው ለመጫን ሲፈልጉ ቆፍረው የሚያወጡት ታሪክ ነው። ስለዚህ ይህንን አይነት ሆት ኢሹ አጀንዳ ለማስቀየር ሲፈልጉ ነው ህዝቡ የህዝብ ልጆች በሸጡት በዚህ በህዝብ ድምፅ ባበላሹት። ይሄ ቀላል ነገር አይደለም። ብዙ በጀት ተመድቦ የተሰራ ምርጫ ነበረ የተበላሸው በነዛ በካድሬዎች ስህተት ስልጣን ላይ ለመኖር ስለፈለጉ ሲዋሹ እንኳን ዘመን የሆነ እንትን ያለው ምርጥ የሆነ አስተካክለው መዋሸት ካለመቻላቸው የተነሳ የተዝረከረከ ነገር አድርገው ምርጫው እንዲከስር አደረጉ። ህዝቡ እንዲከስር አደረጉ። መንግስትም እንዲከስር አደረጉ። ከዛ ይሄ ምንድን ነው አሁንም የወላይታ ህዝብ መሪዎች የዞንም ይህ የቀበሌም የወረዳም ሁሉም ከዚህ በኋላ በደንብ ማወቅ ያለባቸው የህዝብ ፍላጎት የነበረ ታሪክ ላይ ታሪክን መሻር መለወጥ አይቻልም። ታሪክ ታሪክ ሆኖ የሚቀይር ነው። አይደለም የሰው ልጅ እንደውም አንድ ጓደኛ የንሳወራው ነበር። አይደለም የሰው ልጅ ኢየሱስ ክርስቶስ በዚህ ምድር ላይ 30 ዓመት ሲያገለግል እኮ የነበረውን የህዝብን ባህል ታሪክ አልቀየረም። የራሱን ግን መንገድና እውነት እኔ ነኝ እያለ የህይወት መንገድ አስተማራቸው እንጂ ያለባቸውን የነበረውን ታሪካቸው እንዲቀይሩ እየነገረ አልነበረም። ስለዚህ አሁን ምንድን ነው እኔ እዚህ ጋር በጣም አጽንኦት ሰጥቼ ማውራት የምፈልገው የወላይታ ባህል መስቀል በዓል መስቀል በዓል የምለው የመስቀል በዓልን ሳይሆን ግፋታ ባላ ተብሎ ነው የሚጠራው። ግፋታ ባላይ የወላይታ ህዝብ ከዚህ በፊት የድሮም ጀምሮ የነበረው መስቀል ወይም መስከረም አንድ የሚባለውን በዓል የወላይታ ህዝብ አያውቅም፣ ወላይታ ዘንድ አይታወቅም። ግፋታ የሚባለው የወላይታ ባህላዊ የዘመን መለወጫ ነው። ይሄ በዚህ በመስከረም ወር ላይ 17 ላይ በ17ኛው ቀን ይከበራል። በዚህ ጊዜ ነው መስከረም አንድ ሌሎቹ ባህሉን እንትን ብለው ዘመን መለወጫ ብለው የኢትዮጵያ ዘመን መለወጫ መስከረም አንድ ተብሎ ሲከበር ውሎ የወላይታ ህዝብ ምንም አይመስለውም ነበር። እኔም እዛ በነበርኩበት ሰዓት መስከረም አንድ ምን እንደሆነ ትርጉምም አይሰጠኝም ነበር። እንደ ባህልም የምናውቀው ነገር የለም። የምናውቀው የመስቀል በዓል ነው። ይሄኛው ግፋታ በዓል የሚባል ነው። በወላይተኛ ግፋታ ባላ ነው የሚባለው። ግፋታ ይህንን በወላይተኛ ሊበል ግፋታ ባላ ቦንቺዮ ጌ ተመን ላፑን ተጋላሳፕ ዶሚሪ መስቀላ ጎሸ ቦቦቶ ግን ወላይት ቦንቺ ድገምዶ ወላይተ ባላ አጋ ባላ ላሚሰናው ዱገን ፑደን ጌጌት ወላይተ ዩኒቨርሲቲ ሄረን ሺቂዲ ኡትዲ ሀረሳፕ ይዳ ወዚቶ ናቲ እንተ ቢዮጌ አፈስ የሚያኮሎ ከሰና ወገን ገሊ ገሊ ቢዲ ወላይተ ደሪያ እንተ ሞሪ ሞሪዲ እንተ ሞሪ ሞሪዲ ኤቪዱ ባይ ጊግሰና ግን ጊገና ሳጋኪ ጋኪ ዲደሪያ ሀነና ያርሽዋ ያርሽ ሲድደስ ይጋ ግዲው ሾ ጋ ወጌ አፈስ የሚተ ይሄንን ለነሱ መልእክት አስተላለፍኩኝ። እነሱ አወቅን የምሉ ዘመናዊነትን አመጣን ብለው ዘመናዊነት ብለው የሚያስቡ ታሪክን መለወጥ መሻር ሳይሆን ያለውን እሴት አክብረው ለትውልድ ማስተላለፍ ነው ባልሳሳት። ስለዚህ ግፋታ ባላ የሚባለው የወላይታ የዘመን መለወጫ በክርስቲያኑም በሙስሊሙም በሁሉም ሃይማኖት ባለውም በሌለውም ዘንድ ታውቆ እየተከበረ ከዘመን ወደ ዘመን ተሻግሮ የመጣ በዓል ነው። በዚህ ላይ ውዝግብ ማንሳቱ ህዝቦችን አላስፈላጊ ቁጣ ውስጥ እንዲገቡ ከመቀስቀስ ውጪ ሌላ የሚያመጣው ፋይዳ የለም። ስለዚህ በዚህ ላይ የማያስፈልግ እጅ የከተቱ ሰዎች ከነ አበሻ ጀምሮ፣ አበሻ ስል ማን እንደሆንክ ታውቃለህ፣ ከነ አበሻ ጀምሮ እጆቻችሁን ብትሰበስቡ ይሻላችኋል። ስንት ጊዜ ነው በእናንተ ወላይታ ህዝብ እያለቀሰ የሚኖረው? ታሪክ አዋቂ ነን የምትሉ፣ ታሪክ ጸሐፊ ነን የምትሉ እናንተ እያንሻፈፋችሁ በጻፋችሁት ታሪክ ህዝቦቻችን አላስፈላጊ መስዋዕትነት መክፈል የለባቸውም። እውነትም አውቃችሁ ከሆነ እውነትም ሰልጥናችሁ ከሆነ የህዝባችሁን ባህልና እሴት አስጠብቃችሁ እስከ ዩኔስኮ እስኪመዘገብ ተግታችሁ ለመስራት ኑ የሚል ጥሪ ለማቅረብ ይወዳሉ። ስለዚህ ይሄንን
አላስፈላጊ መስዋዕትነት ህዝቦች ተጋጭተው እንዲያነሱ አትፍቀዱ። ይሄ በጣም የሚያስጠላና የሚያሳፍር መንገድ ነው። ሌሎች የዘረፋችሁት መንገድ፣ ሌሎች የሄዳችሁት መንገድ ይበቃችኋል። ከዚህ ተመለሱ። ወላይታ ህዝብ በማንነት የሚኮራ ማንነት የነበረው ታሪክ የሚያኮራ እንጂ የሚያሳፍር አይደለም። የወላይታን ዘመን መለወጫ ግባታ የተሰኘ በዓል በተለያየ መንገድ ነው በነገራችን ላይ ደሳለኝ ጥቃት እየደረሰ ያለው። እነዛ ብቻ የግፋታ በዓል ብቻ አይደለም፣ ሌሎች አሉ። እነዚህ አሁን ወላይታ ለቅሶ ሲገቡ የሚደነሱ የለቅሶ ዳንሶች አሉ። እንደገና ደግሞ ሰርግ ሲኖር በሰርግ ላይ የሚደነስ ዳንስ አለ። ለቅሶ ላይ ደግሞ ዘመድ ቤት፣ አማች ቤት፣ አበልጅ ቤት ተብሎ የሚደረግ እርዳታ አለ። እነዚህ ሁሉ እርዳታዎችን ሃይማኖት አስመስሎ በሃይማኖት አስደግፎ የምድራዊ ነገር ሃይማኖቱ አይደግፍም ብሎ ህዝቦች እንዲተዉ ያንን ባህላዊ እርዳታ የሚደረገው ለምሳሌ ለቅሶ ሲወጣ ለቅሶ ቤት ያለው ሰው ለምሳሌ የሆነ አባት የሞተበት ቤት ከሆነ ልጆች አሁን በዛ ሰዓት ስራ ስለማይሰሩ እናትም ካለች ደግሞ ገበያ ስለማትሄድ እህሎችን ለመሸመት እንዳትወጣ የሚሰጥ እርዳታ አለ። ከዘመዶች ቤት፣ ከአበልጅ ቤት፣ ቅድም ካልኳቸው ከጎረቤት የሚሰጡ እህል እርዳታ አለ፣ የገንዘብ እርዳታ አለ። ውሃ ሁሉ ከወንዝ በማምጣት ይሰጣል። ያንን እርዳታ የእህል እርዳታ ጫና ነው የሚባለው ወላይታ ላይ በወላይተኛ ጫና ነው የሚባለው። ተጭኖ ነው የሚገባው። አህያ ያለው በአህያ፣ ፈረስ ያለው በፈረስ፣ መኪና ያለው በመኪና ነው ጭኖ የሚገባው። ከተማ ያሉ ሰዎች ከሆኑ በከተመኛ ዱቄት ነው አስፈጭተው ይዘው የሚመጡት። የትኛውም የእህል ዘር ሊሆን ይችላል። እዛው ደግሞ አካባቢ ያለው ከሆነ ደግሞ ከገጠር የሚመጡ ወፍጮ ቤት ምናምን ያልደረሳቸው የኢትዮጵያ ኑሮ ስለምናቅ ወፍጮ ቤት በአቅራቢያ የሌላቸው ሰዎች አሉ ስትል ነው። እነዚህ ሰዎች ደግሞ ጥሬ እህሉን ጭኖ ያመጣሉ። ይሄ ምንድን ነው? ለሚመጣ እንግዳ እነዚህ ለቀስተኞች ወጥተው መግዛት ስለማይችሉ ከቤት እንዲጠቀሙ ለመርዳት ነው። ያንን ባህል እንኳን አይቻልም፣ ሃይማኖት አይፈቅድም ብለው እንዲቀር ህዝቦች ላይ ጫና እየተደረገ ነው። ባህልን ባህል አድርጋችሁ ለትውልድ ለማሸጋገር ስራ መስራት አለባችሁ። በሃይማኖት አታስመስሉ። ሃይማኖት ሌላ ነው፣ ባህል ሌላ ነው። ሃይማኖት ሰማያዊ ነው፣ ባህል ምድራዊ ነው። አታጋጩ። አጋጭታችሁ ህዝቦቻችን አታጋጩ። ራሳችሁ አመለካከታችሁን አጥሩ። በጣም ያሳዝን ነገር ስለሆነ ነው። ከልጅነት ጀምሮ እያየን ያደግነውን ባህል ጫና የሚባለውን እያስከለከሉ ለቅሶ ቤት ሲሆን የለቅሶ ዳንስ እየደነሱ ሰዎች ሀዘናቸውን የሚገልጹበት አደናነስ አለ። ያንን አይቻልም ብለው እየከለከሉ ነው። በለቅሶ ቤት የሚሰበሰቡ የሙዚቃ መሳሪያዎች አሉ። በወላይታ ላይ ጨቸ ዘያም ወይዛም ይባሉ። ይሄ ሁሉ እንዳይደረግ እያደረጉ ነው። የዘመን መለወጫው የወላይታ ግባታ በዓል ጊዜ ደግሞ አባቶች ወጥተው ሆይዘታ የሚሉት ነገር አለ። ቦሊያ ቦሊዮ ጌደስ ይህንን አባቶች አንድ ላይ እንትን ብለው አብረው በልተው ጠጥተው ምን ብለው እረፍት እያረጉ ማታ ላይ እንደ ዘፈን ነው፣ ግን በወላይትቶ ቦሊያ ይባላል። ይሄንን ቦሊያ ቦሊያ ጌታ ቦሎፕቴ ይላል። ቦሎፕቴ ማለት ያንን ዘፈን አትዝፈኑ ማለት ነው። በወላይተኛ ያልኩት በጣም የሚያሳፍር ነገር ስለሆነ ነው። የሰማያዊውን ነገር ለሰማይ ነው የምንሰራው። ያንን ሃይማኖት የግል ነው። ሰው የፈለገውን ሊያመልክ ይችላል፣ የፈለገውን ሊሰግድለት ይችላል። የግድ ደግሞ አንተ እሁድን ስለምታመልክ ያ ሰው እሁድ ማምለክ የለበትም። ከመሰለው ቅዳሜ አርብን ማምለክ ይችላሉ፣ መብቴ ነው። ሐሙስ ለእኔ እሁድ ነው ልል ይችላሉ። ሰዎች መብት ላይ አትግቡ። መሰልጠንን አምጡ፣ ዲሞክራሲ አምጡ። እና በጣም የሚያስጸይፍ ነገሮች እየመጡ ነው። ስለዚህ ከእንደዚህ አይነት ጥቃቅን የመሰሉ ግን የህዝብን ማንነት ባህልና እሴትን ለማጥፋት ጥንስስ ተጠንስሶ አጀንዳ ተሰጥተው ነው እየሰሩ ያሉት። ዝም ብሎ አይደለም፣ በቀላል የምናየው ነገር አይደለም። ይህን ስናገር የወላይታን ነው እኔ የምናገረው። ሌሎችም የእናንተም አሁን የቅማንትም የሌላም የሌላም ህዝቦች የራሱ ማንነት መገለጫ ባህል አላቸው፣ አለባበስ አላቸው፣ አደናነስ አላቸው፣ አዘማመር አላቸው። ህዝቦች በጋራ የሚተጋገዙበት መንገዶች አሉ። እነዚህ መንገዶች በሙሉ እንደ ባህል መቆየት አለባቸው። እዚህ እኮ ይሄ ካርናቫል ተብሎ የአውሬ ልብስ ለብሰው ሰዎች መጥተው እያከበሩ
በነፃነት የሚኖሩበት የስራ እረፍት ተሰጥቷቸው ደሞዝ ተከፍሎ በነፃ ወጥተው እንኳን አውሬ መስለው ወጥተው የራሳቸውን ባህል የሚያከብሩበት ዘመን በሰለጠነበት ዓለም ላይ ነው የምንኖረው። አይደለም የራሱን ባህል ለቅሶ የሚያለቅስ ሰው ቤት ተቀምጦ ለመርዳት ሰዎች ነው የሚያመጡትን እህል ጫና ጫኖብተ ብለው ጭነት ጭነው መምጣት እህል ጭኖ ማምጣት ባህሉ ከሃይማኖት ጋር ይጋጫል፣ እግዚአብሔር አይፈልግም ብለው የሌለ ነገር ህዝብን እያደነቀሩ ያሉ ለራሳቸው የደነቆሩ የታወሩ ሰዎች ከዚህ ድርጊት ከነዚህ ተላላኪዎች ከዛ መንገድ መመለስ አለባቸው። እውነትም ካወቃችሁ የህዝብን ባህልና አኗኗርም እንደውም ለዓለም ለማሳወቅ መጣር ነው ያለባችሁ የሚል የጨከነ አስተሳሰብ ነው ያለኝ። መልካም ሲስተር አረግ፣ ምናልባት ይህ ጉዳይ ትንሽ ሰፋ ያለም ሊሆን ስለሚችል በቀጣይ ሙያዊ የሆነ ነገርም ታሪኩን በደንብ እንትን ብለን በስፋት የምናየው ይሆናል። እንግዲህ አንቺ ስታነሽ እንደነበረው ምናልባት በአንድ ህዝብ ባህል ላይ የሆነ የጥፋት እርምጃ ሲጀመር ህዝቡን ማጥፋት የሚጀመረው የዛን ህዝብ ባህል በማስረሳት፣ የዛን ህዝብ ማንነት በማስረሳት፣ የእሱ የሆነውን ነገር በመቀማትና እንደ መጥፎ ነገር ወይም ደግሞ እንደ ጣዖት አድርጎ እንዲጠላው በማድረግ በሌሎችም ዘንድ እንዲጠላ በማድረግ ህዝቡን ከማንነቱ ማውጣት ነው። ይህ የተለመደ ኢትዮጵያ ውስጥ ሲሰራበት የኖረ ባህል አሰራር ነው እና ይህን ጉዳይ በተመለከተ ምናልባት ህዝቡ ይህን ባህል መቀየር፣ ቀኑን መለወጥ ወይም ማሻሻል ወይም መጨመር ወይም መቀነስ ቢፈልግ የሚመለከተው ህዝቡ ብቻና ህዝቡን ራሱ ነው መወሰን ያለበት የሚለውን እዚህ ጋር ተመልካቾች እንዲይዙልን እንፈልጋለን። በቀጣይ የተሻለ ማብራሪያ ይዘሽበት ትመጫለሽ ብዬ ማስባለሁ። ይህ ራሱን የቻለ ሰፊ ፕሮግራም ስለሆነ ምናልባት ሌላ ይሄ ሌላ ኢሹ ነው። ምክንያቱም ይህ አንድ ህዝቡ እንዲጠፋ የሚሰራ ሴራም ስለሆነ ይህ ባህል ከሌለ ወላይታ ክልል ቢኖረው ምንም አያደርግለት። ምክንያቱም ወላይታ ክልል እንዲኖረው የሚፈልገው ምንድን ነው? ባህሉን እንዲያሳድግ፣ ቋንቋውን እንዲያሳድግ፣ ማንነቱን እንዲያሰፋ፣ ህልውናውን እንዲጠብቅ፣ እሴቱን እንዲያሳድግ ነው እና ከዚህ ጋር በተያያዘ የተሻለ ነገር በቀጣይ ይዘን እንመጣለን ብዬ አስባለሁ። ተመልካቾቻችን ለዛሬው በዚህ ይበቃናል ብዬ አስባለሁ። ታስተላልፊ መልእክት ከሌለሽ እንጨርስ። ማስተላለፍ የሚፈልገው መልእክት ብዙም የለኝም። ቢኖረኝም የፖለቲካ ሽኩቻ ወይም የፖለቲካ ትርፍ ለማግኘት ተብሎ አላስፈላጊ ህዝቦች ላይ እየወረዱ የህዝብን አይምሮ የሚያወናብዱ አጀንዳዎችን ከማምጣት መንግስትም መንግስታዊ ተላላኪዎችም መታቀብ እንዳለባቸው ያን መልእክት ማስተላለፍ ይፈልጋለሁ። ለየትኛውም ህዝቦች ለኢትዮጵያ ዘለቄታ ሰላም እንዲመጣ ከተፈለገ የህዝቦች ፍላጎትና የህዝቦች ችግሮች ላይ መፍትሄ መፈለግ፣ ህዝቦችን ድምፅና ችግሮችን ሩሮ የሚሰማ ጆሮ መስጠት፣ ጆሮ ሰጥቶ መስማት፣ በዛ ችግሮች ላይ ጠንክሮ መስራት፣ ያ ልምድ እንዲኖር ይፈልጋለሁ። ያንን መልእክት ነው ማስተላለፍ የሚፈልገው። ከዛ በተጨማሪ የትኛውም አይነት የፖለቲካ ችግሮች በፖለቲካዊ መልስ ነው መስተካከል የሚቻሉት እንጂ አጀንዳ በመለወጥ የተነሱ ሀሳቦችን ትተው ሌላ አዲስ አጀንዳ በማመንጨት የሚመጣ ለውጥ አይኖርም። ስለዚህ የፖለቲካዊ ጥያቄዎች በፖለቲካዊ መልስ ነው መስተካከል የሚቻለው። ያንን መንግስት እንዲያደርግ ህዝቦች ችግሮች ላይ የህዝብን ድምፅ በመስማት ወርዶ የመስራትን ልምድ ማዳበር እንዳለበት መልእክትን ማስተላለፍ እፈልጋለሁ። ለአንተ ለሰጠኸኝ እድል እጅግ አድርጌ አመሰግናለሁ። ጃኖ ሚዲያ ከልብ እናመሰግናለን፣ እንወዳቸዋለን። እንደዚሁ ለተለያዩ ለተጎዱ ለጭቁን ህዝቦች ድምፅ እየሆኗችሁ ስለመጣችሁ ደግመንም እናመሰግናለን። ተመልካቾቻችን ጊዜ ሰጥታችሁ እየሰማችሁን ስላላችሁ እጅግ እናመሰግናችኋለን። መልካም ጊዜ ይሆንላችሁ። አመሰግናለን። መልካም ሲስተር አረግ ለነበረን ቆይታ ከልብ ነው አመሰግነው። አንቺም ጊዜ ሰውተሽ ባሉት ሀገራዊ ጉዳዮች ዙሪያ በተለይም የወላይታን ህዝብ በተመለከተ እየተደረጉ ያሉ አሁናዊ ሁኔታዎችን ለተመልካቾች ማብራሪያ ስለሰጠሽ በጃኖ ቅማንት ሚዲያ እና በተመልካቾች ስም ከልብ አመሰግናለሁ። መልካም ጊዜ ሆንልሽ። ውድ ተመልካቾቻችን ዛሬ ከሲስተር አረግ ጋር የነበረን ቆይታ ይህን ይመስል ነበር። በቀጣይ በሌላ ፕሮግራም እስከምንገናኝ መልካም ጊዜ ሆንላችሁ።